የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ቅርብ ሰዓት የወጡ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። አማጽ የህውሃት ቡድን ወልድያን ለቆ መፈርጠጥ መጀመሩ ተገልጿል። አየራይል በአማጽ በሁለት ወሳኝ ስፍራዎች ላይ እርምጃ መውሰዱ ተሰምቷል። በሰቆጣ ግንባር የተሰለፈው የህውሃት ኃይል መዳከሙ ተነግሯል። የአማራ ወጣት መከላከያ ሰራዊትን የሚቀላቀልበት ጊዜው አሁን ነው ተብሏል። የህውሃት ከፍተኛ አመራር ጦር መማዘዙ ተሰምቷል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። አየር ኃይል በወልድያና በሶቆጣ ግንባር በተመሳሳይ ሰዓት በአማጺ ወሳኝ ስፍራ ላይ የአየር ድብደባ መፈጸሙ ተሰምቷል። በዛሬው ዕለት የህውሃት አማጺ ቡድን በወልድያ ዙሪያ በአየር በምድር ድባቅ እንደተመታ ተገልጿል። አማጺ ህውሃት ቡድን ዛሬ ጠዋት ከተወሰኑ የወልድያ አካባቢዎች ላይ እየወጣ እንደሚገኝም ተነግሯል። መከላከያ ልዩ ኃይል፣ አየር ኃይል፣ ሚሊሻና ፋኖ ባለፉት 3 ቀናት በተከታታይ የፈጸሙትን መጠነ ሰፊ ጥቃት ተከትሎ አማጺ ህውሃት ቡድን ከፍተኛ ኪሳራ ደርሶበት ከወልድያ ከተማ በመውጣት ላይ እንደሚገኝ ግንባር ከሚገኙ የዜና ምንጮች ለማወቅ ተችሏል። ሰራዊቱ በተለይም ትናንት ምሽትና ዛሬ ጠዋት በአየር ኃይል የታገዘ ድምሰሳ በአማጺው ላይ መፈጸሙ ተገልጿል። አየር ኃይል በፈጸመው መብረቃዊ የአየር ድብደባ አማጺው አለኝ የሚለው ከባድ መሳሪያን ወደ አመድነት እንደቀየረው ተገልጿል። በአየር ድብደባው አማጺ ወልድያን ከመያዙ በፊት ከተማዋን ሲደበድብበትና ነዋሪ ወልድያን ለቆ እንዲወጣ ያደረገበት ከባድ ታንክ፣ ዙ 23 እና ሌሎችም መሳሪያዎች መውደማቸው ተሰምተዋል። በወልድያ ግንባር በነበሩት ውጊያው 620 የአማጺው ታጣቂ መማረኩ የተገለጸ ሲሆን ቁጥሩ ቀላል የማይባል ታጣቂ ደግሞ መደምሰሱ ተነግሯል። ከዚህ በተጨማሪ አንድ ቀላል የአየር መቃወሚያን ጨምሮ በርካታ የአማጺው ከባድ መሳሪያዎች በጀግናው ሰራዊት እጅ መውደቃቸው ተሰምተዋል። በዚህም ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት የሚገኘው የአማጺው ኃይል ተጨማሪ ኃይል ለማስገባት በማይችልበት ደረጃ ላይ በመሆኑ ያለ ሌለ ኃይሉን በመጠቀም የወልድያ ቆይታውን ለማስረዘምና ከድምሰሳ ለመትረፍ እየጣረ ይገኛል ተብሏል። ሰራዊቱም የተዳከመውን ኃይል በመቀጥቀጥ ወደ ወልድያ ከተማ በመግባት ላይ እንደሚገኝ ተገልጿል። በስፍራው ያሉ የዜና ምንጮች የተወሰኑ የወልድያ ከተማ አካባቢዎች በመከላከያና በልዩ ኃይሉ እጅ መግባታቸውንም እየገለጹ ይገኛል። የህውሃት አማጺ ቡድን በወልድያ ዙሪያዋ ያሰለፈው ታጣቂ እየተደመሰሰ በማለቁ አሁን ላይ ከፍተኛ የተዋጊ እጥረት ላይ እንደሚገኝም ተገልጿል። የአማጺው ታጣቂዎች በየመንደሩ እየዞሩ የአማራ ወጣቶች ከህውሃት ጎን ተሰልፈው እንዲዋጉ ለማድረግ በማስፈራራት ላይ እንደሚገኙ ተሰምተዋል። የአማጺው ታጣቂዎች ፍቃደኛ በማይሆኑት ላይ ቤተሰባቸው ላይ እርምጃ እንደሚወስዱ በመዛት ወጣቶቹን እያስገደዱ ይገኛል ተብለዋል። በተለይም ታጣቂዎቹ በጠለምት፣ በሰቆጣ፣ በመርሳና በወልድያ የአማራ ወጣቶችን ለህውሃት እንዲዋጉ ለማድረግ ከፍተኛ የማስፈራራትና የማግባባት ጥረት ላይ እንደሚገኝ ተገልጿል። የጀግናው ሰራዊት ቀጣይ የድል ብስራት ዜና ከወልድያ እንደሚሆንም ይጠበቃል። በሌላ በኩል በሰቆጣም ሰራዊቱ ከአየር ኃይል ጋር በመሆን አማጺውን አይቀጡ ቅጣት እንደቀጣው ተገልጿል። ጀግናው መከላከያ ልዩ ኃይልና ፋኖ በቆረጣ አማጺውን ከበባ ውስጥ በማስገባት ከፍተኛ ድምሰሳ እንደፈጸሙበት ተነግሯል። በተወሰደው የማጥቃት እርምጃ በርካታ ታጣቂዎች መማረካቸው፣ መደምሰሳቸውና ቁስለኛ ሆነው መያዛቸው ተሰምተዋል። በአየር ኃይል
ኢላማውስ ገብቶ ድብደባ የተፈጸመበት የህውሃት ስትራቴጂካዊ ስፍራ ማስለቀቅ መቻሉም ተነግሯል። ሰቆጣ ገብቶ መውጫ አጥቶ በዙሪያው ተከቦ እየተቀጠቀጠ ያለው አማጺ ኃይል ባጠረ ጊዜ ከሰቆጣ ተጠራርጎ እንዲወጣ ለማድረግ ሰራዊቱ የተቀናጀ እርምጃ በመውሰድ ላይ ይገኛል። ይህ በእንዲህ ያለ የህውሃት ከፍተኛ አመራር ጦር መማዘዙ ተሰምቷል። በህውሃት አማጺ ቡድን ከፍተኛ አመራር መካከል ከፍተኛ ልዩነት ተፈጥሮ ከፍተኛ ግጭት መከሰቱ ተገልጿል። በጀነራል ጻድቃን የሚመራው የህውሃት አማጺ ቡድን በተፈጠረው ልዩነት እየተፈረከረከ እንደሚገኝ ተገልጿል። በርካታ ከፍተኛ አመራሮቹ ካሁን ወዲህ የለንበትም በሚል ጥለው መውጣታቸውም ተሰምቷል። በጀነራሎቹና በነገታቸው ረዳ መካከል የተፈጠረው አለመግባባት መነሻው አማጺው በአፋር ክልል የደረሰበት አሳፋሪ ሽንፈትና አሁን በድጋሚ በአማራ ክልል እየተከናነበው ያለው ሽንፈት ዋነኛው ምክንያት መሆኑ ተገልጿል። በጻድቃን ተገፍተዋል የሚባሉት ደብረ ጽዮንን ጨምሮ በርካታ የአማጺው ከፍተኛ አመራሮች መሸነፋችን ለማይቀር ጦርነት የትግራይ ህዝብ ስቃይ አናብዛው በሚል ውጊያ ውስጥ መቀጠል እንደማያዋጣ መናገራቸው ተሰምተዋል። በሌላ በኩል ያለው ኃይል ደግሞ ማሸነፍ እንችላለን፣ በውጊያው መቀጠል አለብን የሚል አቋም መያዙ ተነግሯል። በዚህና በሌሎች ጉዳዮች ላይ መስማማት ያልቻለው የአማጺው አመራር ጦር እስከ መማዘዝ ደርሶ እንደነበር ተገልጿል። በዚህም የተነሳ ስብሰባው ካለምንም ስምምነት እንደተበተነ የውስጥ አዋቂ ምንጮች አረጋግጠዋል። ወደ ሌላ መረጃ ስናልፍ የአማራ ወጣት መከላከያን መቀላቀል ያለበት ጊዜው አሁን ነው ተብሏል። የአማራ ወጣቶች መከላከያ ሰራዊትን በመቀላቀል ሀገራቸውንና ህዝባቸውን እንዲጠብቁ ከቦረና ወረዳ ዘመቻውን የተቀላቀሉ የመንግስት ሰራተኞች ጥሪ አቅርበዋል። በደቡብ ወሎ ዞን ቦረና ወረዳ የግብርና ጽህፈት ቤት ባለሙያ አቶ ደረጀ ዘራፊው እና አሸባሪ ህውሃት ቡድን ኢትዮጵያን ለማፍረስና አማራን ለማጥፋት የፈጸመውን ወረራ ተከትሎ በመንግስት የቀረበውን የክተት ጥሪ ተቀብለው በወሎ ግንባር እየተፋለሙ እንደሚገኝ አስታውቀዋል። ዘማቹ የመንግስት ባለስልጣን የህውሃት ቡድን እያደረሰ ያለው ጥፋት መጠነ ሰፊ እንደሆነ ገልጸዋል። ይህን የጥፋት ቡድን በጋራ በማስቆም የሽብር ቡድኑን መቅበር አስፈላጊ በመሆኑ መዝመታቸውን ተናግረዋል። የአማራ ወጣቶች ራሳቸውም ህዝባቸውም ሰላም የሚያገኘው አሸባሪው ቡድን ሲቀበር በመሆኑ የህውሃት የሽብር ቡድን ለመቅበር መከላከያ ሰራዊትን እንዲቀላቀሉ ጥሪ አስተላልፈዋል። በደቡብ ወሎ ዞን ቦረና ወረዳ የግብርና ጽህፈት ቤት የመስኖ ባለሙያ የሆኑት አቶ ታደለ ምስጌ በበኩላቸው የመንግስትን ጥሪ ተቀብለው መዝመታቸውን ተናግረዋል። በተደላደለ ወንበር ላይ ሆኖ የመንግስትን ስራ ለማከናወን ቅድሚያ አሸባሪ ቡድኑን መቅበር አስፈላጊ በመሆኑ ወደ ትግል መግባታቸውን ገልጸዋል። ጨምረውም የአማራ ወጣት መከላከያን በመቀላቀል የወገናቸውን ጠላት መፋለም እንዳለባቸው ሊገነዘቡ እንደሚገባ አስረድተዋል። በአማራ ህዝብ ላይ ሂሳብ አወራርዳለሁ በሚል ወረራ የፈጸመው አማጺ ህውሃት በወረራቸው አካባቢዎች በርካታ ጥፋቶችን ማድረሱንም ተናግረዋል። በሰው ልጅ ላይ መፈጸም የሌለባቸው ግፎችን እየሰራ ያለውን የህውሃት አማጺ ቡድን ለማጥፋት ዝግጁ መሆናቸውንም ገልጸዋል። ወጣቱ መከላከያ ሰራዊትን መቀላቀል እንዳለበት አስገንዝበዋል። የአሸባሪ ህውሃት ወራሪ ቡድን ለአማራ የመኖር ያለመኖር የህልውና ጉዳይ በመሆኑ የአማራ ወጣት መከላከያ ሰራዊትን በመቀላቀል ወራሪውን ቡድን መደምሰስ እንዳለበት አስታውቀዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።